በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላትና ምእመናን፣ እንደሚታወቀው በኢትዮጵያ ቃለ ሕይወት ቤተክርስቲያን በዚህ ዓመት ጀምሮ የሚቀጥለው ዓመት የመሪዎች የምርጫ ጊዜ እንደሆነ ይታወቃል። አጥቢያዎች መጀመሪያ መሪዎቻቸውን ሽማግሌዎችን ይመርጣሉ። ከዛ በኋላ በህብረቶች ደግሞ ምርጫ ይደረጋል። ህብረቶች ምርጫ ካደረጉ በኋላ በቀጠና ምርጫ እናደርጋለን። ከዛ በኋላ የሚቀጥለው መጋቢት ላይ እንደ ጌታ ፈቃድ የጠቅላላ የቃለ ሕይወት ቤተክርስቲያን መሪዎች ምርጫ ይደረጋል። መሪዎች በምንመርጥበት ጊዜ በእግዚአብሔር ቃል መሰረትና በቤተክርስቲያናችን መተሪያ ደንብ መሰረት እንደምንመርጥ ይታወቃል። ስለዚህ የእግዚአብሔር ቃል ስለ መሪዎች ምን ይላል? ምን አይነት መሪዎች ቤተክርስቲያንን ሊመሩ ያስፈልጋል? መንፈሳዊ ብቃታቸው ምን መምሰል አለበት? ህይወታቸው ምን መምሰል አለበት? ኃላፊነታቸው ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ምርጫዎችን እንድናካሄድ ትክክለኛ መሪዎችን በቦታቸው ላይ እንዲመጡ ለማድረግ አንደኛ በትጋት መጸለይ ያስፈልጋል። ሁለተኛ ቃሉ የሚለውን አውቀን በቃሉ መሰረት መሪዎችን ልንመርጥ ስለሚያስፈልግ በህይወት ቴሌቪዥን በተከታታይ የቤተ ክርስቲያን መሪዎች ምን መሆን እንዳለባቸው፣ ምን አይነት ሰዎች፣ ምን አይነት ባህሪ፣ ምን አይነት ብቃት እንደሚያስፈልጋቸው ትምህርት ለመስጠት አስበናል። እነዚህን ፕሮግራሞች በንቃት እንድትከታተሉ፣ በዚህም መሰረት ምርጫዎች እንዲደረጉ፣ መሪዎችም ደግሞ ለመሆን የተጠራን ሰዎች ራሳችን በነዚህ እንድንመዝን እንድናዘጋጅ አደራ ለማለት እወዳለሁ። ይህን ፕሮግራም በተለያዩ አስተማሪዎች እናቀርባለን። በንቃት እንድትከታተሉን በጌታ ፍቅር እንጠይቃለን። አመሰግናለሁ። እንግዲህ የቤተ ክርስቲያን መሪዎች ቤተ ክርስቲያንን ለመምራት መንፈሳዊ ብቃት ሊኖራቸው ይገባል። ለኤፌሶን ቤተ ክርስቲያን በጣም ጠንካራ ቤተ ክርስቲያን ናት። ስለዚህም ደግሞ ብቁ መሪዎች ያስፈልጓት ነበር። ይቺ ኤፌሶን ቤተ ክርስቲያን በጣም የታደለች ናት። ከሐዋርያው ቅዱስ ጳውሎስ ጋር ብዙ ጊዜ ያሳለፈ ኢን ኤንድ አውት ውስጡንና ውጩን የሚያውቅ ጢሞቴዎስ የዚች ቤተ ክርስቲያን መጋቢ ነው። ሆኖም ግን ጳውሎስ እዛ ቤተ ክርስቲያን ውስጥ ሲመድበው፣ እዛ እንዲቀመጥ ሲለምነው፣ ሲያዘው የቀሩ ነገሮች እንዳሉ አስቧል። በመንፈስ ቅዱስ ተነድቷል። በዚያም አቅዷል። ደብዳቤም ጽፏል። ከጻፋቸው ነገሮች አንዱ መሪዎችን እንዴት ወደ መሪነት ማምጣት እንዳለበት ወይም ደግሞ ለማምጣት ምን አይነት መስፈርቶችን መጠቀም እንዳለበት ጽፏል። ይህን ክፍል በሁለት ብንከፍል ቅር የምትሰኙ አይመስለኝም። የመጀመሪያው መለኮታዊ የሆነ ውስጣዊ ፍላጎትን የሚመለከት ይሆናል። ወይም ደግሞ ቤተክርስቲያንን የሚመሩ ወይም ብቁ መሪዎች፣ መንፈሳዊ መሪዎች መጀመሪያ ሊኖራቸው የሚገባው ምንድን ነው? መለኮታዊ የሆነ ውስጣዊ ፍላጎት ሊኖራቸው ይገባል። ይህን ቁጥር አንድን እንመልከት። በቁጥር አንድ ላይ እንመለከታለን ማለት ነው። ሁለተኛ ደግሞ ይህ መለኮታዊ ብቃት ሸክም ያላቸው ሰዎች አንደኛው መለኮታዊ ጥልቅ የሆነ የመምራት የማገልገል ቤተክርስቲያን የማገልገል ጥልቅ የሆነ ፍላጎት ሊኖራቸው ይገባል። ያ መለኮታዊ ጥሪ ማለት እንችላለን፣ መለኮታዊ ሸክም ማለት እንችላለን፣ መለኮታዊ ፍላጎት ማለት እንችላለን። ያ ሊኖር ይገባል። ምዕራፍ 3 ቁጥር 1 እንመለከታለን። ሰው ሁለቱ ደግሞ ሁለተኛው ደግሞ ይህ መለኮታዊ ሸክም ይህ ጥልቅ ፍላጎት ደግሞ በመመዘኛዎች ወይም ደግሞ በመስፈርቶች ወይም ደግሞ በሌሎች ብቃቶች ሊረጋገጥ ወይም ባህሪያት ሊረጋገጥ ይገባል። እሱን ደግሞ ከቁጥር 2 እስከ 7 እንመለከታለን። የመጀመሪያው መለኮታዊ ወይም ውስጣዊ ፍላጎት ወይም ጥሪ ይመለከታል። ቁጥር 1 እንዲህ ይነበባል። ማንም ኤጲስ ቆጶስነት እንዲፈልግ መልካምን ሥራ ይመኛል የሚለው ቃል የታመነ ነው ይላል። ማንም ማን ነው ይሄ ማንም? ይህ ተለይቶ የሚታወቅ እከሌ የሚባል ሰው ለማመልከት አይደለም። ምን ለማለት ነው? ነገር ግን የመሪነት ጥሪ ወይም ደግሞ ከፍተኛ የሆነ ውስጣዊ ፍላጎት ያለውን ሰው ብቻ ለማመልከት የገባ ቃል ነው። ማንም ሊሆን አይችልም። በቤተ ክርስቲያን ውስጥ ያለው ዝም ብለን ፒክ አድርገን ወይ ብድግ አድርገን የምንመርጠው ሰውን
ለማለት አይደለም ይሄ ነገር ግን ውስጣይ ፍላጎት ያለውን ሰው በጣም በጥንቃቄ ፈልገን የምናገኛቸው ሰዎች አሉ። ከእነዚያ ውስጥ ማንም ለማለት ሊሆን ይችላል። እንደውም ይህ ደብዳቤ ለጢሞቴዎስ በተጻፈበት ወቅት በአማኞች እና በከፍተኛ ደረጃ ደግሞ በመሪዎች ላይ እስከ ሞት ድረስ ዋጋ የሚያስከፍል ስደት ይነሳ ነበር በዚያ ዘመን። ነገር ግን ይህ ስደትም ይያለ ይህ ስደት መሞትን ወዲያው መሞትንም ሊያስከትል ይችላል። እስር ቤት መግባትን ለጌታ ብሎ ዋጋ መክፈልን ሊያጠቃልል ይችላል። ነገር ግን ይህም ይያለ ዋጋ መክፈል ይያለ ሊሞት ለጌታዬ ለቤተክርስቲያን አገልግሎት ዋጋ ልክፈል ለወንጌል አገልግሎት ዋጋ ልክፈል ብሎ ለመስዋዕትነት የተዘጋጁ ሰዎችን የሚመለከት ነው። እንደነዛ አይነት ሰዎች ካሉ ከነዛ ውስጥ ማንም ቤተክርስቲያንን መምራት ወገኖች ታላቅ ስብናና መስዋዕትነትን የሚያስከፍል ስለሆነ አገልግሎቱ በዚህም ዘመን ቀላል አይደለም። ዛሬም መስዋዕትነትን በተለያየ አይነት መልክ የሚያስከፍልበት ጊዜ ላይ ነን። በሕግ የተደነገገ በአዋጅ የተደነገገ የስደት የለም በቅዱሳን ላይ በዚህ ጊዜ። አንዳንድ ቦታዎች ጥቂት ስደቶች ቢኖሩም በሕግ ግን በአዋጅ ግን ተደንግጎ ወንጌል መስበክ አትችሉም ቤተክርስቲያን ይዘጋ የሚል ሕግ የለም። ይሁን እንጂ አገልግሎትን ማገልገል በተለያየ አይነት መንገድ ዋጋን የሚያስከፍልበት ዘመን ነው። ይህን መስዋዕትነት ተቀብለው ቤተክርስቲያንን ለመምራት የሚመጡ ሰዎች በዚህ ዘመን ያስፈልጉናል። ስለዚህ ማንም ብሎ ቀጥሎ ያለው ኤጲስቆጶሳት ነው ያለው ኤጲስቆጶስ። ከነዛ ውስጥ ኤጲስቆጶስ የቃሉ ቀጥተኛ ትርጉም የበላይ ተመልካች የበላይ ጠባቂ ማለት ነው። ኤጲስቆጶስ የሚለው ቃል የግሪኮች አስተሳሰብ ነው። በግሪኮች የአንድ ከተማ ህዝብ መሪ ለምሳሌ ካንቲባ ሊሆን ይችላል። ያንን ከተማ ህዝብ የሚጠብቅ ንብረቱን የሚጠብቅ ህዝቡንና ንብረቱን የሚመለከት የሚቆጣጠር ወይም ደግሞ የሚመራ ሰው ማለት ነው። የዚህ ቃል ተቀራራቢ ትርጉምና ከዕብራይስጥኛው አጠቃቀም የተሳበው ወይም የተወሰደው ቃል ደግሞ ሽማግሌዎች ወይም ደግሞ ሽማግሌ ፕሬስቡቴሮስ የሚባለው ቃል ማለት ነው ሲሆን ይህ ቃል በእድሜና በአገልግሎት ክብር አንድን ቡድን ወይም ህዝብን የሚመራ ወይም የረኝነትን ስራ የሚሰራ ማለት ነው። ይሄ ሰው ብርቱ የሆነ በእድሜ ጠገብነቱም ብዙ ልምድ ያለው ህዝብ የሚመራ ማለት ነው። ስለዚህ ኤጲስቆጶስ ወይም ሽማግሌ ፈላጭ ቆራጭ ሳይሆን ወደ ቤተክርስቲያን መሪነት የሚመጣው ሰው ቤተክርስቲያንን የሚጠብቅ የሚመለከት ቤተክርስቲያንን በበላይ ሆኖ የሚመራ በሌላ ቋንቋ ምእመናን እግዚአብሔርን እንዲያመልኩና እንዲያገለግሉ በተገቢ መንገድ መጽሐፍ ቅዱስ በሚደነግግ በሚያስተምር መንገድ እንዲያመልኩ እግዚአብሔርን እንዲሁም እንዲያገለግሉ አመራር የሚሰጥ አቅጣጫ የሚያሳይ ማለት ነው። በተጨማሪም ደግሞ ምእመናን ከሐሰት ትምህርትና ሐሰተኞች አስተማሪዎችና ትምህርቶቻቸው እንዲጠበቁ እውነተኛውን የእግዚአብሔርን ቃል አስተምሮ ዶክትሪን ጤናማ ትምህርት እያስተማረ እየመገበ የእግዚአብሔርን ቤተ ክርስቲያን ወደ ክርስቶስ ፍጹም ሙላት ወይም ደግሞ ክርስቶስን ወደ መምሰል እንዲያድጉ የሚረዳ የሚያቃና የሚመራ የሚመክር የሚያስተካክል ማለት ነው ኤጲስቆጶስ ማለት። እንግዲህ ይሄ መለኮታዊ ፍላጎት ወይም ደግሞ ጥሪ ወደምለው ቃል እንመጣለን።
ምን ይላል መሰላችሁ? እዛው ማንም ኤጲስቆጶስነትን ቢፈልግ ይላል። ይሄ ቃል አዲስ ኪዳን በተጻፈበት ቋንቋ ኦሬጎማ ይባላል። ይሄ በዚህ ቋንቋ ያለውን ለመናገር ተፈልጎ ሳይሆን በደንብ የክፍሉን ሐሳብ ስለሚገልጥልኝ ብቻ ነው ይሄን የምናገረው ወገኖች። ይሄ ምን ማለት ነው? አንድ ሰው ወይም እጁን to stretch someone self out ማለት አንድ ነገር ለማያዝ እጅ መዘርጋት ማለት ነው። ወይም ደግሞ ለአንድ ለተፈለገ ዓላማ ወይም ደግሞ ለተፈለገ ዓላማ እጅ መዘርጋት፣ እግር መዘርጋት፣ መሄድ ወይም ደግሞ መዘርጋት ማለት ነው። ያን ነገር እስኪዙ ድረስ መዘርጋት፣ መመኘት፣ መሄድ ማለት ነው። ወይም ደግሞ የምንመኙትን ነገር ለማግኘት መፈለግ፣ መጓጓት፣ መሻት ማለት ነው። ከዚያ ነው ጳውሎስ ትርጉሙን የወሰደው። ስለዚህ የሚገርመው ይህ ቃል በአዲስ ኪዳን ሁለት ጊዜ ብቻ ነው በጥቅም የዋለው። አንዱ በአሎታዊ መንገድ ነው በጥቅም ላይ የዋለው። አንደኛ ጢሞቴዎስ ምዕራፍ 6 10 ላይ እንዲህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ይላል ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብን ልክ ባልሆነ መንገድ የማጋበስ ጥልቅ ፍላጎት ያመለክታል ይሄ ቃል። እንዲሁም ደግሞ በሌላ ስፍራ የእምነት አባቶች በምድር ላይ ከደረሰባቸው ስቃይ መከራ፣ በተለይ የዕብራውያን ጸሐፊ የጻፈላቸው ሰዎች ወደ ኋላ ከማፈግፈግ ይልቅ አንድ ቀን ወደ ጌታ ወደ ሰማያዊ ምድር ወደ ሰማያዊ አገር እንደሚሄዱ በጉጉት መጠበቃቸውን ለማመልከት ተጽፏል። ለምሳሌ አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ ይላል። ተመልከቱ። ስለዚህ ኤጲስቆጶስ አንዱ ቤተክርስቲያንን የሚመራ ሰው የምንለየው እንደዚህ አይነት ፍላጎት፣ ጥልቅ ፍላጎት እግዚአብሔርን ሕዝብ ለማገልገል የማያቋርጥ ሩጫ፣ የማያቋርጥ ፍላጎት ያላቸውን ሰዎች ማግኘት ወገኖች ቀላል አይደለም። ከዚህ ቃል ጋር ደግሞ ተቀራራቢው ቃል ይመኛል ነው የሚለው። ማንም ኤጲስቆጶስን ይፈልግ መልካም ስራ ይመኛል የሚለው ነው። እዚህ ቃል ትርጉሙ ጥልቅ የሆነ ውስጣዊ ግፊት ማለት። ስለዚህ የሁለቱም ቃላት ሐሳብ ሲጣመር የመሪነት ጥሪ ያላቸው በየትኛውም አስቸጋሪ ሁኔታዎች ቢያልፉም እግዚአብሔርን ለማገልገል ካላቸው ጥልቅ ፍላጎት የተነሳ በተለያዩ መንገዶች ቤተክርስቲያንን ሲያገለግሉ ወይም ሲንቀሳቀሱ ራሳቸውን ያገኛሉ፣ በሌሎችም ዘንድ ይታያሉ፣ ይገለጣሉ። ምክንያቱም ጥሪውን ወይም ሸክሙን የሚሰጥ እግዚአብሔር ስለሆነ ሊደበቁ አይችሉም። ከጊዜያዊ ስሜት ውጭ የሆነ ወይም ደግሞ ላይ ላይን ያልሆነና እጅግ ጥልቅ የሆነ ወይም ደግሞ ለታይታ ሳይሆን ከእውነት የመነጨ መሻት ይኖራቸዋል። የእግዚአብሔርን ቤት ለማገልገል የተጠሩ ሰዎች ከዛ ይህ ምኞት፣ ይህ ጥልቅ ፍላጎት መልካም ነው፣ መልካም ስራ ነው። ስለዚህ ለዚህ ነው ጳውሎስ ምንድን ነው የሚለው? መልካም ስራ ይመኛል። የእግዚአብሔርን ቤት ለማገልገል ጥልቅ ፍላጎትን ማሳየት መልካም ስራ ነው። ስራው መስዋዕትነትን የሚጠይቅ ቢሆንም ኤጲስቆጶስነት ጳውሎስ እዚህ ጋር ስራ ነው። ምን አይነት ስራ? መልካም ስራ፣ ክቡር የሆነ ስራ። ይህም የእግዚአብሔርን ቤተ ክርስቲያን ወይም ደግሞ የእግዚአብሔርን መንጋ የመጠበቅ የመመገብ የመምራትና የማሰማራት ስራ ከየትኛውም ስራ ያላነሰ ምናልባት ደግሞ የሚበልጥ ሰማያዊ ስራ ነው፣ የሚበልጥ ስራ ነው። የእግዚአብሔርን ቤተ ክርስቲያን የሐዋርያ ሥራ 20 ቁጥር 28 ላይ ጳውሎስ የእግዚአብሔር ቤተ ክርስቲያን ይላል። አንደኛ ጢሞቴዎስ 5:2 ላይ ደግሞ የእግዚአብሔርን መንጋ ይላል።
እግዚአብሔር የተመሰገነ ይሁን። የእግዚአብሔርን መንጋ የእግዚአብሔርን ቤተ ክርስቲያን ለማገልገል ጥልቅ ፍላጎት ማሳየት መልካም ስራ ነው። የከበረ ስራ ነው። ክብር የሆነ ስራ ነው። ስለዚህ ነው ይሄን ደሞ ጥልቅ ፍላጎት ይሄ መልካም የሆነው ነገር መመኘት ራሱ ይሄንን ደዚህ የሚመኙ ቆጶሳትን ኤጲስቆጶሳትን በማግኘት ጉዳይ ጳውሎስ ራሱ ሲጽፍ ይሄን ምንን ብሎ ነው የሚዘጋው? የታመነ ነው ይላል። ይሄን መጻፍ ይሄን መናገር ለዚህ አገልግሎት የሚበቁ ሰዎችን ማግኘት መፈለግ መሻት መልካም ነው። ስለዚህ የታመነ ነገር ነው። የታመነ ስራ ነው። ጥያቄው እንደዚህ አይነት መሪዎች ዛሬ አሉ? በየቤተ ክርስቲያኖች ውስጥ ይታያሉ? ምን ያህል ይሆናሉ? ጥቂት ይሁኑ ብዙ ሊኖሩም ሊታዩ ወይም ደግሞ ሊገለጡ ይችሉ ይሆናል። ነገር ግን እንዴት እናውቃቸዋለን? እንዴት ልናውቃቸው እንችላለን? ልብ በሉ። ለሁለት ነው የከፈልነው። የመጀመሪያ መሪዎች መለኮታዊ ምን ያስፈልጋል? መለኮታዊ ሸክም። ምን አይነት ጥልቅ የሆነ ሁኔታዎች ቢከብዱም መስዋዕትነት በሚጠይቅ ሁኔታ ውስጥ ብንሆንም ቤተክርስቲያንን ለማገልገል ማሰብ እጅግ በጣም አስፈላጊ ነው። ሸክም የሚሰጥ እግዚአብሔር ነው። ስለዚህ ነው መለኮታዊ ያልነው። እንግዲህ ከዚህ ቀጥሎ የምንመለከተው ሁለተኛው ክፍል ይሄን ጥልቅ ፍላጎት ሸክም እግዚአብሔርን ቤት ለማገልገል ያላቸውን ሰዎች ወደ ኤጲስቆጶስነት ልናመጣቸው የምንችላቸውን ሰዎች ወይም አሁንም ራሱ በመሪነት በኤጲስቆጶስነት በሽምግልና በመጋቢነት የሚያገለግሉ ቤተክርስቲያንን የሚመሩ ሰዎችን በዚህ ሁኔታ በዚህ እውነት ለመፈተሽ ምን መለኮታዊ ብቃቶችን ነው መመልከት ያለብን? ከቁጥር 2 እስከ 7 ይህንን ነው የምንመለከተው። በመሪ ጥሪ ጥልቅ ፍላጎት እና በሚመዘኛዎቹ መካከል ያለው ቁርኝት እጅግ በጣም ጠንካራ ነው። ምን መሰላችሁ ጠንካራ የሚያደርገው? ቁጥር እዛ 2 ላይ እንዲህ የሚል ሐረግ እናገኛለን። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። ይሄ ጥልቅ ፍላጎት ያለው ጥልቅ መሻት ያለው ከፍ ያለ ሸክም ቤተክርስቲያንን ለማገልገል ያለው መሪ እንዲህ ሊሆን ይገባል። አንዳንድ ሰዎች እኔ ሸክም አለኝ ቤተክርስቲያን ለማገልገል፣ በተለያየ አገልግሎቶች ሸክም አለኝ እኔ ለማገልገል ብሎ በብዛት ሊመጡ ይችላሉ። በተለያየ ምክንያት እኔ ሸክም አለኝ ሊሉ ይችላሉ ብዙ ሰዎች ወይም ጥቂት ያልሆኑ ሰዎች። እሺ ይምጡ፣ ሸክም አለኝ ይበሉ። ግን ደግሞ በምን ይታወቃል? በምን እንገልጣቸዋለን ወይም በምን ይገለጣሉ? ስለዚህ ነው እንዲህ ሊሆን ይገባል የሚለው አረፍተ ነገር ጥሪንና መገለጫዎቹን በቀላሉ የምናያቸው እንዳልሆነ ያሳያል። ያውም የመርነት ጥሪ ያለው ሰው ወይም ወደ መርነት ልናመጣቸው የሚገቡ ሰዎች ጥሪያቸውና መመዘኛቸው ለየቅል መሆን የለባቸውም። ማለትም የሚከተሉት መስፈርቶች ወይም መመዘኛዎች ሊኖሩ ይገባቸዋል ወይም ደግሞ ይገባል። የመጀመሪያው ለምሳሌ ምን ይላል ሐዋርያው ቅዱስ ጳውሎስ? እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል። ምን? የመጀመሪያው የማይነቀፍ ይላል። የቃሉ ቀጥታ ትርጉም ከነቀፌታ በላይ የሆነ ወይም ደግሞ እንዲህ ሰዎች ጣት የማይጠቋቁሙበት አይነት ሰው፣ ምናልባት ሊነቅፉት የሚችሉበት ወይም ጣት ሊጠቋቁሙበት የሚችሉ ነገሮች ቢኖሩ ቢወራ ቢከሰስ እንኳን ጉዳዩን በንጽህና በመገኘቱ የሚረታ ሰው ማለት ነው።
ከሌሎች ምእመናን ስለ አኗኗራቸው መልካም ምስክርነት የሚኖራቸው አይነት ሰዎች መሆን አለባቸው። የማይነቀፍ ነቀፌታ የሌለበት ብዙ እንከኖች የማይገኙባቸው ማለት ነው። መጽሐፍ ቅዱስ ውስጥ በጣም የሚገርመው እንደዚህ አይነት ሰዎች አለ። አንዱ እግዚአብሔር የመሰከረለት ኢዮብ ነው። ኢዮብ 1:18 ላይ ባሉ እግዚአብሔር ሰይጣንን ነው ባሉ ባሪያዬን ኢዮብን ተመለከተ ሆነ በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ይላል። ሌላው በአዲስ ኪዳን ስምዖን የሚባለው ሰው ነው። ምን ላል ሉቃስ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ምን አይነት ሰው ነው? ጻድቅና ትጉህም ነበር። መንፈስ ቅዱስም በርሱ ላይ ነበር። ስለ ኢዮብ ማን ነው የተናገረው? ራሱ እግዚአብሔር ነው መሰከረው። ስለ ስምዖንስ በዛ አካባቢ ስምዖን ስለ ራሱ አልተናገረም። ነገር ግን ሉቃስ ሲተርክ ከሌሎች ባገኘው ምስክርነት ስለ ስምዖን መስክሯል። ይህ ሰው ምን አይነት ሰው? ጻድቅ እና ትጉህ እንዲሁም ደግሞ መንፈስ ቅዱስም በርሱ ላይ የነበረበት ሰው ነው። በዚህ በጢሞቴዎስ አውድ ውስጥ ኤጲስቆጶስ ሊነቀፍ የሚችለው ወይም ደግሞ በአሉታዊ መንገድ በምን ሊሆን ይችላል ለምሳሌ ብለን መገመት እንችላለን። ወይም ደግሞ ለቤተክርስቲያን መሪዎች መሪነት የሚመጣ ሰው መነቀፍ የሌለባቸው በምን ጉዳዮች ሊሆን ይችላል? ለምሳሌ በኋላ እንመለከታቸዋለን በሌላኛው ክፍለ ጊዜ። በግል ህይወት አቋሙ ሊነቀፍ አይገባም። ከቤተሰብ አንጻር ሊነቀፍ አይገባም። ይህ ሰው በቤተ ክርስቲያን በማኅበረ ምእመናን መካከል ባለው ግንኙነት ሊነቀፍ አይገባም። ከኢአማንያን ወይም ደግሞ ካላመነው ማኅበረሰብ ወይም ደግሞ በውጪ ካለው ማኅበረሰብ መካከል ባለው ግንኙነት ሊነቀፍ አይገባም። ስለዚህ የመጀመሪያው መመዘኛ ምንድነው ማለት ነው? ነቀፌታ የሌለበት። ብዙ የመጽሐፍ ቅዱስ አስተማሪዎች እንደውም ቀጥሎ የመጡ ነገሮች በሙሉ ከዚህ ቃል ከዚህ መስፈርት ተከትሎ ነው ወይም ደግሞ ይሄ መስፈርት ሁሉንም ቀጥሎ የሚመጡ መስፈርቶችን የሚመራ ነው የሚዳኝ የሚቆጣጠር ነው ብሎ ይናገራሉ መጽሐፍ ቅዱስን በጥልቀት የሚያጠኑ የሚያስተምሩ ሰዎች። ለምሳሌ ቀጥሎ የመጡትን ብንመለከት የአንዲት ምስት ባል ልከኛ በትዳር ህይወቱ የማይነቀፍ ማለት ነው። ልከኛ የሆነ ልከኛ ባለመሆን ራሱን ባለመግዛት እንደሚገባው ባለመስራት እንግዳ ባለመቀበል ለማስተማር ባለመቻል ባለመስከር ወይም ደግሞ በመስከር በመጨቃጨቅ በእነዚህ ጉዳዮች በመከራከር ልጆችን ባለማሳደግ የሚነቀፍ አይነት ሰው መሆን የለበትም። ጥያቄ ቢጠይቅ ይሄ ሰው በማኅበረ ምእመናችሁ መካከል አለ? ወይም ደግሞ እንደዚህ አይነት ሰዎች በአኗኗራቸው የማይነቀፉ ሰዎች በመካከላችሁ አሉ? በማኅበረ ምእመናን መካከል አሉ? አሁንስ ቤተክርስቲያንን የሚመሩ ሰዎች የሚያገለግሉ ሰዎች የሚነቀፍባቸው ነገር አለ? ሰዎች ጣት ይጠቋቋሙባቸዋል? የተጠቋቋሙባቸው ጉዳዮች ደግሞ ልክ ናቸው? እነዚህ ነገሮች ጠይቁ። ለዚህ መልስ ልታገኙ መልስ ልናገኝ ይገባል። ቀጥሎ የምንመለከተው መመዘኛ እጅግ በጣም አስፈላጊ ነው። ወደ ኤጲስቆጶስነት ወደ ሽምግልና ወደ መሪነት ወደ መጋቢነት የምናመጣቸው ሰዎች ይመለከታል። ሁላችንንም ይመለከታል። የአንዲት ምስት ባል ሊሆኑ ይገባል ይላል። ይህ ሀረግ በቤተክርስቲያን ታሪክ የአተረጓገም ወይም የእይታ ልዩነቶችን ያስተናገደ ሀረግ ነው። ለምሳሌ እንዲህ የሚሉ ሰዎች አሉ። የመጀመሪያዎቹ ለምሳሌ ይሄን ሲፈቱ ኤጲስቆጶስነት ወይም ደግሞ ኤጲስቆጶስ የአንድ ምስት ባል መሆን አለበት ሲሉ አንዳንዶች እንዲህ ብሎ ተረጉማሉ። ኤጲስቆጶስ ከቶ ያላገባ መሆን የለበትም ይላሉ። ምን ማለት ነው?
በሌላ ቋንቋ ይሄን ገልብጠን ብናነብ ኤጲስቆጶስ ሁልጊዜም ያጋባ መሆን አለበት። ይታ ሁለት ጥያቄዎችን ያስነሳል። ለምሳሌ መጽሐፍ ቅዱስ አንዱ መጽሐፍ ቅዱስ ነው ሐዋርያው ራሱ ያላገባ ስለሆነና በአንዲያ ቆሮንቶስ ምዕራፍ 7 ላይ የማያገቡ ሰዎች እንዳሉ አስተምሯል። ስለዚህ ከዚህ ጋር አይጋጭም ወይ የሚሉ ይላሉ። ሁለተኛ ደግሞ በተግባሩም ደግሞ በልምምድ ፕራክቲካሊ የምንመለከተው ነው። አንዳንድ ቦታዎች በቤተክርስቲያን ያገቡ ሰዎች ከቶ ከሌሉስ ምን ይደረጋል? ቤተክርስቲያንን ማን ይመራል? የሚል ነው። እንግዲህ ስለዚህ ጳውሎስ ያንዲት ምስት ባል ሲል ይህን አተረጓጎም የተመለከተ አይመስለኝም። ሁለተኛው ኤጲስቆጶስ ያንዲት ምስት ባል መሆን አለበት ሲሉ ደግሞ ሌሎች ምን ይላሉ? ኤጲስቆጶስ ያልፈታ መሆን አለበት ወይም ደግሞ የፍቺ ታሪክ የሌለበት። ይህም አተረጓጎም ጥቂት አነጋጋሪ ነው። ጥሩ ይመስላል፣ ልክ ነው። የቤተክርስቲያን መሪ እቺን እየፈታ ያቺንም ያገባ ያቺንም እየፈታ ሌላ የሚያገባ እንደ መኪና እንደ ስፔር ፓርት የሚቀያይር መሆን የለበትም። ይሄ እጅግ በጣም አደገኛ ነው። ነገር ግን ሌሎች ጥያቄዎችን በሌላ መንገድ ደግሞ ስንመለከት የፈታማ ከሆነ ቀድሞውኑ ያንዲት ምስት ባል የሚለው ቋንቋ ለውይይት መቅረብ ያለበት አይመስለኝም የሚሉ አሉ። ወም ደግሞ ሌላው ሰውየው መጽሐፍ ቅዱሳዊ በሆነ መንገድ ፍቺ የፈጸመ ቢሆንስ ይላሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 5:32 እና 19:9 መሰረት አንድ ሰው ንስሐ ቢኖርም ይቅርታ ማድረግ ቢችልም ነገር ግን በዝሙት ምክንያት ካልሆነ ይህም ራሱ በአተረጓጎም ብዙ ልዩነቶች ቢኖሩም በዝሙት ምክንያት ሊፈታት ወይም ደግሞ ሊትፈታ እንደምትችል ፍንጭ ይሰጣል ከሚለው የተነሳ ማለት ነው። እንዲሁም ደግሞ በአንዲያ ቆሮንቶስ ምዕራፍ 7:15 ላይ መሰረት በባል ክርስቶስን በማመኑ ምክንያት ምስት ነፃነቷን ተጠቅማ ተለይታው ሄዳ ከሆነስ? ስለዚህ ይሄ እንዴት ይታያል የሚሉ አሉ። በእርግጥ መጽሐፍ ቅዱስ በሆነ ምክንያት ሁሉ ፍቺን አይፈቅድም። ስለዚህ ቤተክርስቲያን ወደ መሪነት የሚመጣውን ሰው እንደዚህ አይነት ታሪክ ካለ በጣም በጥንቃቄ መመልከት ያስፈልጋል፣ ማጥናት ያስፈልጋል። ሆኖም ግን በዚህ ስፍራ ጳውሎስ ስለ ፍቺ እያመለከተ አይመስለኝም። እዚህ ጋር ግን ምክር አለኝ። በእውነተኛ ይሁን አሰተኛ መንገድ የፍቺ ታሪክ ያለበት ሰው ወደ አመራር ሊመጣ ይችላል። በስህተት በተለያየ አይነት መንገድ ሊመጣ ይችላል። ይሄ በጣም ሊታይ ይገባል። የፍቺ ታሪክ ያለባቸው ሰዎች በየትኛውም አይነት መንገድ ቢሆን ወደ አመራር ባይመጡ እኔ ይመረጣል ብዬ አስባለሁ። ምክንያቱም በሚመናን መካከል በወጣቶች መካከል በትውልዱ መካከል ብዥታን ሊፈጥር ስለሚችል ማለት ነው። ሌላው ደግሞ ሶስተኛው ኤጲስቆጶስ ያንዲት ምስት ባል መሆን አለበት ሲሉ ደግሞ እንደዚህ የሚተረጉሙ አሉ። ኤጲስቆጶስ በድጋሚ ያገባ ሊሆን አይገባውም የሚል አሉ። ያተረጓጎም ድጋሚ ጋብቻ ያደረገውን ሰው ያንድ ምስት ባል የሚለውን በማፍረስ ከአንድ በላይ ምስቶች ወደሚ ይለው ስለሚያስዘነብል ነው። እዚህ ጋር ሁለት እይታዎችን መመልከት ይችላል። ለሽምግልና የታጨሰው የቀድሞ ምስቱ ሞታበት ሌላ ሴት እንደ እግዚአብሔር ፈቃድ እንደ ቤተክርስቲያን አሰራር አግብቶ ከሆነስ የሚል ጥያቄ ነው። ተገቢ ጥያቄ ነው። ምስት ሞታበት ማግባት ምንም ችግር የለም። ስለዚህ በእንደዚህ አይነት በእውነት የተገኘ ሰው ቤተክርስቲያንን ለመምራት እግዚአብሔር የጠራው ሰው ከሆነ ማምጣት ይቻላል። አሁን የማያምን ግን ቢለይ ይለ የሚለውን አንዲያ ቆሮንቶስ ምዕራፍ 7:15 ለነጻነት በመጠቀም ያመነውን ባሏን ትታ በማይድ ሌላ ባል ብታገባ ይሄም ሰው ቤተክርስቲያንን ለመምራት ጥሪው ካለው ቅድም የተነጋገርነው ሸክሙ ካለው ጥልቅ ፍላጎት ካለው እንዳያገለግል
አይከለክለም። ስለዚህ ጳውሎስ ዝም ብሎ አንዷን እየፈቱ ሌላይቱን ማግባት ትክክል እንዳልሆነ ቢያምንም በዚህ ስፍራ ግን ይህን አተረጓጎም እያደፋፈረ አይደለም ሐዋርያው ቅዱስ ጳውሎስ። ሌላው አራተኛው ደግሞ እንዲህ የሚሉ አሉ። የሰፋ ያለ ኤጲስቆጶስ ባለ ብዙ ምስቶች ባል መሆን የለበትም። በእርግጥ ይህ ትክክል ቢሆንም ይህ የአንደኛው ክፍለ ዘመን አይሁዶች እና የግሪኮችም በወቅቱ ችግር አልነበረም። በወቅቱ ይህ የታችኛው እስያውያንና የአፍሪካውያን ችግር ነበር። ስለዚህ ኤጲስቆጶስ የብዙ ምስቶች ባል ፖሊጋሚስት መሆን የሌለበት ቢሆንም የዚህ ክፍል ትርጉም ግን አሁንም ይሄ አይመስልም። ምክንያቱ ጻፎ ጳውሎስ ይሄን በሚጽፍበት ዘመን የአይሁዶችም በአዲስ ኪዳን ማለት ነው የአይሁዶችም የግሪኮችም ችግር አልነበረም። ይሄን ጥናት ያጠኑ ሰዎች ይሄን አረጋግጠዋል። ስለዚህ አሁንም ጳውሎስ ያንዲት ሚስት ባል ሊሆን ይገባል የቤተክርስቲያን ሽማግሌ ሲል ይህን ትርጉም እየሰጠ ያለ አይመስልም። ትክክልም ቢሆን ፖሊጋሚስት መሆን የለበትም። መጨረሻው አምስተኛው ኤጲስቆጶስ በትዳሩ ታማኝ ሊሆን ይገባል። የዚህ ትርጉም ዋና ሐሳብ ለሽምግልና የታጨ ሰው አሁንም በሽምግልና የሚመሩ የሚያገለግሉ መሪዎች በትዳሩ ንጹህ የሆነ መሆን አለበት። አብራው ካለችው ሚስቱ ጋር በንጽህና መኖሩ ሊረጋገጥ ይገባል።